소리야 주마다 눈 예사와 여기 사이 밤들 소리야 다리고 영원아 예 예수세 밤들 소리야 주마다 눈 예사와 여기 사이 밤들 소리야 다리고 영원아 예 예수세 밤들 소리야 주마다 눈 예사와 여기 사이 밤들 소리야 다리고 영원아 예 예수세 밤들 소리야 주마다 눈 예사와 ስሜ ግርማ ደሳለኝ ይባላል። ከአዲስ አበባ ፒያሳ አካባቢ ነው የመጣሁት። እግዚአብሔር አምላክ ለመስክርነት በዚህ ስፍራ ስላቆመኝ ክብር ምስጋና ይግባው። የዛሬ ወር አካባቢ በጣም አሞኝ ነበር። ልቤንም ያመኛል። ኃይለኛ ሳል ነበረብኝ። ሆዴንም ያመኝ ነበር። ከዛ ከባለቤቴ ጋራ ና ቸርች እንሂዳለችና እዚህ ዛይ መጣች። እዚህ ስመጣ እንዲጸለይልኝ ፈለኩና ቁጥር አልቋል ተባልኩኝ። ቁጥር አልቋል ሲባል እኔ ልቤን በጣም ያመኝ ነበር። ይሄንን ዳገተ ራሱ ሶታ በጣም አተነፋፈሴ ሁሉ ጥሩ አልነበረም። አይ እኔ ሳይጸለይልኝ አልሄድም ዛሬ አልኩኝና ህሙማኑ መሐከል ዝም ብዬ ቆምኩኝ። ከዛ አገልጋዮች ቁጥር ሳትይዝ ወረቀት ሳትይዝ እዚህ ጋር ሊጸለይልኝ አይችልም ሲሉኝ አይ እኔ አልሄድም ይጸለይልኝ ፈልጋለሁ በጣም አሞኛል አልኳቸው። እነሱም ተባበሩኝና ወንበር ሰጥቶኝ ከሙማኑ መሃል ቁጭ አልኩኝ። ከዛ እግዚአብሔር አምላክ ባርኮና ቀድሶ ቀብቶ የሰጠኝ ነብያችን ነብይ ኤርሚያስ መጡና አገልግሎቱ ሲጀምሩ እኔም ተራዬ ደረሰና ወደ እኔ ጋር ሲመጡ ወረቀት አልያዝኩም። ከዛ ምንም የጠየቀኝ ነገር የለም። የሚያመኝ ቦታ ላይ ብቻ ነው እጃቸውን ያሳረፉት። ቀጥታ ደረቴ ላይ እዚህ ላይ እጃቸውን እንደዚህ ያደረጉ ዘይቱ ሲረጩብኝ ቀዝቃዛ ትንፋሽ ከልቤ ላይ ከዚህ ላይ ተነስተው ሲወጣ ይታወቀኛል።